Happy birthday, Nick on job at Aura Bodish. Birthday, girl. Happy birthday, Badigami. Welcome to that. እና ይሄ ነው እቲ ለምንድን ነው ስኮን ያነገርከኝ ምን ጎዳና እንደወጣህና ምንድን ዋሻስ ተንደም እንደኖረ የፈርንጀር ቀየለህ አማስቀመጫ የለበት ኦ ለካ ስራ ፈተን ስራ ፈተንልኝ እኔ በጣም ፓሽን ያለው ሆል የምን ሀገር ሰው ነሽ የማርቆስ ኢትዮጵያን ታቂያታለሽ አራቃት አታቂያትም ከብው ተዝ ላይክ አርጉኝ ፈልገው ነው ዳሹን ሰምተናል ወደ ላይ ወጥተናል ያለን በተመችቶን ሞረዱ ከብዶናል ቃላት ስናገር ይማታልክ እንደ ፌደራል ፍቅርሽ አስፈላጊ ነው ለየኔ መንራ just like the police my money blew up we blessed you but you ain't got the flu bro last hour እኔ ያለ አንተ አይሆንልኝም ወንድሜ my brother እንዴት ነህ እድም ስትወጣ ምን እንዳሉ ታውቃለህ አ ወንድምህ ይመስላል ለምንድን ነው ያልቆየው አሉኝ ይሁን ሁለት ማቃቸው ማርያምን አንተ ነህ እኮ ደጋግሞኝ አንተ አሁን ደግሞ እንቅልፍም ቢያለኝ ብታይ ወን አስተዋውቀኝ ስትለኝ አንዷን አስተዋውቀኝ ስትለኝ እንዳጋጣሚ ደግሞ መጣች ላይቭ ላይ እና ላይክ የሚመች ከሆነ አለ አይደል የሆነ ነገር አይታ ብቻ ተመችታታል በአጭሩ ምንድን ነው ያራዳ ልጅ ምንድን ነው እንደዚህ ማናት ማናት ሂዊ ትባላል እንዴት ነህ ወይዬ እንዴት ነሽ ሂዊ አና ብላው ሰላም ነው ለምን ለምን ማናቀዋል ነው ዋትስአፕ ብሮ እኔ እንዴት ነሽ ሂዊ እንዴት ነህ ሁሉ ሰላም እግዚአብሔር ይመስገን አባቴ አማን አሊ ወይዬ ብሮ አና ብላው አውራት ላይክ ዛሬ የገባችሁና ሪስፔክት ሶሪ ግን አይ ነው እንቅልፍም ቢብሎይ ነው ግን እሺ አንዴ ልስተካከል ወይ ወደዛ ተስተካክል አይ ተስተካክል ቪዲዮን እንትን በለውና ተስተካክል አይ ጠብቁኝ እንግዲህ ኮምቢ ብሎኝ እኮ ነው ማርያምን የት ነው ያለው የት ነው ኧረ ቤት ነኝ ብራዘር እንግዲህ የት ነው አይ የት ነው ዱሮ ኬስ ነው እኔ ፍየል ቤት ያው እንደ ጌም እንግባ እሺ ዝምብዬ መጀመሪያ ከጌሙ በፊት አታው ደም ዳሳብ ልቱ ዳሳብ እኔ እዚው ያለው እኔ እዚው ያለው ቀደም ያወራሻትን ታወራታለሽ ይብሻ ትደግሚያለሽ አሃ እንዴና አላው ልሽ ይዳንስ ሁሉ ሰላም እግዚአብሔር ይመስገን ሁሉ ሰላም በጣም ነው ወደ ባይዜ በጣም ነው የምትመቸኝ ምናምን አመሰግናለሁ እኔ ግን እስካሁን ድረስ አንተ ቤት አይቼዋለሁ አቅም ላቭ ወይ እንትናን አረ ወንድሜ ነው አረ ፎሎ አላረኳችሁም ነው ያው ላርጋም ችግራለ እንዴ አረ ይመጣ የሐዋሳል ነው ካዝን በለው አሊ ኦኬ እንትናን ማቀዋለሁ እኮ ኮሜዲያንን ማቀዋለሁ ድምጽ ላይክ ጠንቋይ ምናምን ነው እንደዛ ትንሽ ድምጽ እንጎርነ እናርገም ምናምን ሰው ነው እዛ ታገኙ ለኔ አረ አሁን ተውብክና እንዲያበቢ ቤተሰብ ፕላስ በደንብ ተውብክን ሐዋሳ ነው ካርል አንተ አረ አሃልዬ አዲስ አበባ ነው ፍያ አዲስ አበባ ነኝ ያለ ኦኬ አዲስ አበባ ነኝ እንዴ እንዴት ነሽ ቴንክ ሶ ማች ግን አመሰግናለሽ እንመሳሰላለን ቅድም ግን የሆነ ሰው እያለኝ ነበረ የሆነ ነገራችን ይመሳሰላል እኔ ሚስት እንዳለኝ ነገርኳትና እሺ በቃ ወንድሜም ስትለኝ አይ ስቀልል ነው እኔ ሚስቴ ለኝ አንተ ኮንዚዬ ነው በጣም እኔ ኮሜዲያን ምንድን ነው አንተ ማን ነው ኮሜዲያን ማን ነው የመሳሰለው ከሁለቱ አንተ ኮሜዲያን ሁለቱም የሆነ ነገራቸው ይመሳሰላል የሆነ እዚህ አፋቸው ፓርት ምናምን የሆነ ቤተሰባ ፋሚሊየር ፌስ ነገር አላቸው ፋሚሊየር ፌስ የሆነ ማይረሳ ፊት ነው ያላቸው እንደዚህ አይነት ፊት ነው ያላቸው ይሄ ግን እንደቀልድ ነበር ታውቃለህ እንደቀልድ እኔ ሚስተር ላይ ምናምን ስላል በቃ እሺ ሃሊን ምናምን አይደል ማነው ታምራለህ ያለኛው ማነው አንተ ነህ ያልከኝ ኮሜዲያን ነህ ያልከኝ ወይ ያው ባቢ ኮንጂ እና ላይክ ወንዴ ወንዴ ልጅኩ እኔ ልበለው እንጂ አንተ ምን ቤት ነህ እንዴ ወጋው ቴ መንፈስ እንዴ እኔ ልበለው ላይ ወይ ወይ በጣም ነው ወድ በኢየሱስ ክርስቶስ
ብሮ ምንድን ነው? አልገባኝም። ማርያምን ምን እየተካሄደ ነው ጋይስ? እኔ ግራ ገባኝ እኮ። አታወዛግቡ፣ በቃ ኮል ፕራንክ የመረን። አታወዛግቡኝ፣ እረፉ። ኧረ ተው አንተ፣ እየተዋወቅን ገብርኤልን ተወናት እንዴ። በኢየሱስ ክርስቶስ ጆት እኔ አረብ የሰፈር ነ እኔ ወደ ፍየል ቤት አካባቢ ነኝ። ኦኬ፣ ጎረቤት ነና። የት ነሽ አንቺ? እኔ ወደ አያት በቁልቢ ገብርኤል በኢየሱስ ክርስቶስ ቅዱሳን በእግዚአብሔር አንተ ላይ ተመችቶሃለች። ምን ሆነ ነው እንዴ? ደብሩ ሲገዳበግ ላይ ታታቅም አባ ነው አደለም? ውጣ። ማን ያወራው ግን? አንተ ና እንዲስ። ኧረ በእግዚአብሔር ቅዱሳን ጠንቋይ አረሙዳትላውራበትገብርኤልን እንቅልፍ ገናም ቢላል ገብርኤል አለ ፊት ለፊት ማርያምን ው በኢየሱስ አረ ብሮ ቻው፣ በቃ እኔ ቻው፣ ገብርኤልን ቻው። ለምን አረ አዋረኝ የምር ይደብረኛል። ወይ በውስጥ መስመር እናውራ እንዴ? አስቸገሩ እኮ እንዴ፣ ማውራት አልተቻለም። ሚውት አርጉት፣ እኛ እናውራበት። ሚውት አርግ። በጣም ረበሽኩ፣ ሶሪ። ሚውት አርግ። ቅዱሳን ኧረ ታውረው አንዴ፣ አንዴ ታውረው፣ ከዛ ጌም እንጀምራለን ከሀሊ ጋር። እሺ ጌም እንግባ በቃ። ይቅር እኔ የእንቅልፍ እምቢ ብሎኝ ነው። ማርያምን ጌም እንግባ በቃ። ይህ ብዬ አንድ ምንድን ነው በዚህ ሰዓት ጌም? ኧረ አዋራን። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ አንቺ አንቺ ወንድ ነሽ ሴት ነሽ? ወይኔ በኢየሱስም እኔ የምር እያስደበርከኝ ነው። እንዴት ነው ወንድ ነሽ ሴት እያየኛል? የምር በጣም ፊል አረኩ። ወንድ ነው ወንድ ነው እያሉኝ እኮ ነው። እዚህ ጋር ማን ነው ወንድ? ወንድ ነው እያሉኝ ነው ገብርኤልን? በቁልቢው ገብርኤል በኢየሱስ ያልኩት ጌም ከሚሆን ትንሽ ብንጨዋወት አሪፍ ነው እኮ ነው ያልኩ። ምን ሽ ነው ቅዱሳን አንዴ? አረ በልደታ ቅዱሳን አንዴ፣ ቅዱሳን አንዴ። ሀሊዬ እያታየምከኝ ነው የምር። እኔ ላይክ ተመችቶኛል ምናምን ስላለች ነው ላስተዋውቅ። ቅዱሳን ወይ ከደበረ ውጣ። ችግር የለውም ገብርኤል እንታወቅ። ቅዱሳን ሂድ በቃ አንዴ ወደዛ ሂድ። ቅዱሳን ሀሊዬንም እያስደበርኩ ቾምቤ ማለት የቅዱሳን ቅጥል ስም ነው። ኮሜዲያ ቾምብላ ማን ነው? ቾምቤ እያሉ ነው እዚህ ስር። ቾምብላ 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 ይላል። ቾምቤ ማን ነው ጋይስ? ቅዱሳን ቾምቤ ማን ነው? ቅዱስ ቾምቤ ነው ስም፣ ካራክተር ነው። አንደኛው ካራክተር እንድሪያስ ቾምቤ ምናምን ብዙ ናቸው። ቅዱሳን ቾምብላ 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 ግን ወሳኝ ሰው ነው የምር። አኒ ሂዊ ነው ሂዊ ሂዊ። አመሰግናለሁ። የት ነው የምትኖሪው አንቺ? እዚህ አዲስ አበባ ነሽ? አዲስ አበባ ነኝ። አረ እንገናኛለን። ያው ፎሎ ተደራር እንደራረጋ ምን ማለት ነው? በውስጥ እናወራለን። አሊ እንገናኛለን ስትል ሰማ። አዎ ምን ችግር አለ እንዴ? ቤተሰብ ነን እኮ። ቾምቤ ሉኛል እዚህ ቾምቤ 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 ሁስ ቾምቤ ወይ ማን ነው ቾምቤ? ቾምብላ ማን ነው? በቁልቢው ገብርኤል አንቺ ሽ የምታወሪ ወልድ መንፈስ ቅዱስ አሊ ወይ አንተ ሚውት አርግ እስኪ እንትና አለ ማን ሚውት አርግ እስኪ። እኔ እኮ ግራ አጋባችኝ ዛሬ። ግን ምሽቴ በቃ ብጥብጥ ነው ያለው በእውነት። ምንድን ነው ኔትወርኩ ልክ አይደለም እንዴ ጋይስ? አፉልኝ ከስር
ቾምቢ ቾምቢ ይሉኛል። የምን ቾምቢ ነው እናንተ ደግሞ ቾምቢ ቾምቢ የምትሉኝ? ቾምቢ ላሉ ምን አውቃለሁ፣ እዚህ ስርም ቾምቢ ቾምቢ ምንም። አሁን ገርል ፍሬንድ የለም? እስካሁን የለኝም። እስካሁን ምርጫ ላይ ነኝ፣ እየመረጥኩ ነው። ከሴት ቲክቶከር ቾምቤ ማንን ነው ፎን ቃይፎ ነው ተቀው? እስካሁን ማንንም ብዙም አይወድም። አይወድ አይመችውም። በጣም ኩሩ ነው ባይዙ። እንደው ቾምቤ ሴሌብሪቲ ክራሽ አለው? በጣም ብዙ ሴቶች። ማን ለምሳሌ ማን ማንን ይወዳል? ያው ላይቭ ላይ ባላወራው ደስ ይለኛል ባይዚ። አይ የቾምቤ ማፍቀር መብቱ እኮ ነው። መብቱ ነው ኦቤስሊ። ማን ይከለክለዋል? ብ ነ ዳናይት መክብብን በጣም ይወዳታል። ላገናኘው ይፈልጋል? አዎ ግን ምደነግጥ ይመስለኛል በጣም። ዳናይትን ይፎነቅቃል። እሺ ቾምቤ ኢንስታግራም ምናምን አለው በስሙ የተከፈተ ወይ ፌስቡክ አለው ቲክቶክ አለው ቾምቤ የሚል? የለውም። አሁን ግን ልከፍትለት እያሰብኩ ነው። አዎ ብትከፍትለት ጥሩ ነው፣ ምክንያቱም ቾምቤ በጣም ብዙ ሴቶች ይወዱታል። በውስጥ አንቺ እያርታውራኝ እንዴ እንዴና አሁን ቾምቤ ልኩ የምን ሀገር ሰው ነሽ? የማርቆስ። ኢትዮጵያን ታውቂያታለሽ? አውቃት። አታውቂያትም? ይሄ ባንዲራ የምን ሀገር ነው? የኢትዮጵያ። እስቲ ኬኩን አምጪው። ተው በቃ እዛው ቁረሱትና ቁራሹን ስጡ። እኔም ራበኝ። እኔ ደግሞ አራበኝም። እኔ ብበላ አይደብርሻል? አይለኝም። ስጭኝ እስቲ ኬክ። የነገን እንዳታመጪ። ለእሷ እንዳታመጪ። አታመጣ አታመጣም። ለአንቺ አታመጣም። ማቃ ድብን አብረን ነው የምንመታት፣ አብረን እሺ። ኬክ አትወጂም? ታታልሽ ጠላትሽ። እና ይሄ ነው ቤቴ። ለምንድን ነው እስካሁን ያልነገርከኝ? ምኑ ጎዳና እንደወጣህና ምንድን ዋሻ ውስጥ ነው እንደምንኖረው? የፈረንጅ ደምቃ የለ እቃ ማስቀመጫ የለ። ኦ ለካ ስራ ፍተን ስራ ፍተት ብልኝ። እኔ በጣም ፓሽን ያለው ታዋቂ ቲክቶከር ቲክቶከር እንደ እዛ ወጣ ዶክተራትን እና ቲክቶከር ቲክቶከር ብዙ አኮች ችኛኑ ምስር እና ሆስፒታሉ እዛለን ትንሽ ወዴና ሞኛል። ሽንት ቤት መግባት አለ ከብቦ ተዝህ ታፌ ላይ ሳሚኝማ። ለምን አንጓች ታፍ ላይ ትሳም ደስ ይላል ብላኛለች። ያው ኮስቱ ለከንፈሩ ዲያጅ አሀ ታኔ ምን ሆነኝ? አትቆጭ እንጂ ቆይ ታያ እንዴ ደግሽ ትረ ፍራሽ የተሸፋንሽ አፍሬ ምንም ያሳፈራለ ስምህኝ። አረ ተምን ይሳፈሽ ታፊ ታዲያ ያሳፍራል እንዴ ዛዲያ እንደዚህ የሚያደርግ ሽፍንፍን? አረ እንዴት አድርገን ሳምኩሽሳ እረ አልነገር። አረ ተናገር እንጂ ተናገር እንጂ ምንድን ነው ነገሩም ወዴ? አንቺ ባለፈው የተበጠሰ አንገት አብራ አይደል እንዴ? አዎ አዲስ ገዝተናል እንዴ? አስበየድኩት ምን በየድኩ ሄሎ ዋው በፈጣሪ ወይ ደርሻለሁ። መጣው ይቆራረጣል። ወይኔ ጆሮዬ መጣው ተሰማ መጣው። አሁን ደርሻለሁ። መጣው ፒስ አንተ ምንድን ነው እንደዚህ አይባ መጣው አትልም እንዴ? ኔትወርክ እኮ ሰውዬው እኮ እዛው ነው ሰማል። ከዚህ ጭራሽ እኮ ነው እንትን የሚለው አንተ ኔትወርኩ ነው ምን ነው የሚያጮው
ያንተ ሳባት ምን ያወርሳል? ደምብዛት አባቴ በደምብዛት እንደሞተ ያቃሏ በደምብዛት ነው የሞቱት። አያቁም እንዴ? አቃሎ ነና ልጅ አታኩርፍ። ከፈለክ እዚህ ቤት ውስጥ መኖር ትችላለህ። እኔ ባሌ ከሞተ ጀምሮ ከማንም ወንድ ጋር አልነበርኩም። ለገንዘብ ብዬ ልጆትን እንደተዋትና ከርሶ ጋር እንደሆን ነው የፈለጉት። አዎ ይሄን ቤት ሰጣለሁ፣ መኪናም ብርም ሰጣለሁ። ለገንዘብ ለንብረት ብዬ ልጆትን እተዋታለሁ። ትልቁ ስንት አመት ነው የልጅሽ? ሶስቱም ሴቶች ናቸው። ቴንጂ ኦናይት ኦ ካራት ሴቶች ጋር የሚኖረው ባለ እና የስድስት አመት የአምስት አመት እና የአራት አመት ልጅ ነው ያለኝ። በጣም የአንዳንድ አመት ልዩነት ነው ያላቸው። በጣም እኔ ባልጋው የሚጠቀም ማን ነው? በጣም አረ ምርጥዬ ሳብሽኝ። ካም ዳውን አልመጣችም እንዴ ዛሬ? ማን አረጋር ማለት ነው? ቪሎግ ምናምን ሰራለው ስትል ነበር። ይሻላታል ፎሎወር የሌለ መጭ ያያ ነው። ጀማው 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 አረግዬ ሜቢ የሳይ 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 ሳጮህልሽ እኮ ስልክሽ አወርክም አረግዬ። ላይቭ ከባሻጋ ገብቼ ስለባለም ስልኬ ጭጫለ። አራምጩን የፈጠነ ፎለል አረግልሻለሁ። ፎለል ቻርጅ አረግልሻለሁ። በምን? በቴክሳስ ቻርጀር ነው። የኔ የራሱ ፎል ነው። ፎል ፎል ቴክሳስ ጌቤቢ ፈጣን ነው። ናት የትም እናት ያባሻ ግን ነው ለጀብል ሆም ይሄዳል። አዋቂ ቤት ይሄዳል ማለት ነው። ባሻ ጦሱን ኤክሴ በርናባስ ነበር የሚሄድ። በርናባስ ማን ነው? በርናባስ በይ የእናንተ ማናያ አንቺ ስልክ አረላሽ አንቺ ቴክ ፈጣን ነው ባክሽ። ቴክሳስ እኮ ነው። አይ ቲንክ ሰው የለውም አይደል? የለው ተቀመጥ። ታዲያ እንተዋወቃ። እሺ ቤቲ ያንተስ? እንዴ አይገርምም መገጣጠም። የኔ ደግሞ ናቲ ነው። ዋው። በነገራችን ላይ ዓለምን በሙሉ ለብቻ የዞርኩኝ የአንቺ አይነት ቆንጆ ግን ፈልጌ አጣሁኝ። ኦ በነገራችን ላይ ወንድ ነኝ እያለ ከሚያወሩ በሙሉ አንተ ትለያለህ ካየኋቸው ሁሉ። እንዲሁ ሳይሽ የተማርሽ ትመስያለሽ። አልተሳሳትክም። ይቅርታ አድርግልኝና አንተ ግን የተማርክ አትመስልም። እንደውም ልንገርሽ በምድር ላይ ብቻሽን ብቀሪ ራሱ ዞሬ አላይሽምሽ። ኧረ እባክህ ለምዶብኝ ነው እንጂ እንዲያው ስግደረደር ካንተ የሚበልጡ ስንት አይቼ ነበርሽ። ዘይ ይዩንሽ ቤቲ ራስ ዝም በል ይዩነ ናቲ ታንዴስ ኪበይናይ ወገሻ ሁኚ ለልቤ ለጀርባይ ወገሻ ታንዴስ ኪበይናይ ወገሻ ሁኚ ለልቤ ለጀርባይ ወገሻ
ታንዴ እስኪ በይናይ ወገሻ ሁኚ ለልቤ ለጀርባይ ወገሻ ታንዴ እስኪ በይናይ ወገሻ ሁኚ ለልቤ ለጀርባይ ወገሻ አንቺ ቆንጆ ልጅ ሁኚ ወገሻ ለልቤ በይናይለት ሁኚ ወገሻ አንቺ ቆንጆ ልጅ ሁኚ ወገሻ ወገቤን ድረሽለት ሁኚ ወገሻ ሰላም አድማጭ ተመልካች ዛሬ ኢማጂነሪ ጊታር እንዴት እንደምንጫወት ወይም ደግሞ በሐሳብ ውስጥ ያለን ጊታር እንዴት እንደምንጫወት እንማራለን so first of all to play imaginary guitar you don't need a guitar an actual guitar at as fun you ምንድነው በሐሳብ ውስጥ ስለነ በሐሳብ ውስጥ እንደምናቆየው ማለት ነው ተመልካቾቻችን እና አድማጮቻችን so imaginary guitar እዚህ ጋር ተጫውቷለህ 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 ለምን it's imaginary dumbass anyway is that really good so you don't have to worry about fret you don't have to worry about strings you don't have to worry about rhythm or anything so ለዚህ ስለ ፍሬት አትጨነቅም የትኛውን ስትሪንግ እንደምትመታ አትጨነቅም ስለ ሜሎዲ አትጨነቅም so imaginary guitar አንድ ላሳያችሁ ስካንክ ብታረጋው ቸክ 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 እዚ ሬጌል አርጎ ብትል ፍጭክ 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 ነው እዚ ለምን it's imaginary dig this you dumbass ስለዚህ ምንም ማያስፈልግም ማለት ነው ግን ጠናይን መቆንጨት አለብኝ በትምህርት ነው ኦ ማማ እርጉጪ ጠናቀው ያበለነው እንላለን ግን እንመለሳለን ወደ ለሰናችን ሶ ኢማጂነሪ ጊታር መስጊያችን የሚሆነው የቦብ ማርሊ ላይቭሊ ኦፕ ዮርሰልፍ ኦኬ ላይቭሊ ኦፕ ዮርሰልፍ ኤንድ ዶንት ቢ ኖ ድራግ Lively up yourself, or reggae is another bag. Lively up yourself, and don't say no. Lively up yourself, 'cause I say so. Hear what you gonna do. You rock so, like you never did before. You dip so, till you dip through my door. You come so, come alive today. You scan so ዘሩ እየተመናመነ ያለ በኢትዮጵያ የሚገኝ ብርቅዬ እንስሳ ማነው? ዘሩ እየተመናመነ ያለ በኢትዮጵያ ብቻ የሚገኝ ብርቅዬ እንስሳ ዘንዶ? ወይ ጉዴ! ይሄ እውቀት ማነስ ነው። ለመጀመሪያ ጊዜ ወደ ኢትዮጵያ የገባው የመኪና አይነት ስሙ ምን ይባላል? ያጼ ምኒልክ ባቡር። ደደብ! ያንተ ድብና ጥርስ አውጣሽ አገጠጠ አገጠጠ። አንተ ማርክ። ዩኒስኮ ዋና መስሪያ ቤቱ የት ነው የሚገኘው? ዩኒስኮ ታውቂያለሽ? ቅርስ የሚመዘግቡት ማለት ዩኒስኮ ማለት በያገራ 4 ኪሎ ነው አይደለም አይ ታቆይካ ለምን ማታም ተጀምሩ አለመውቃችሁ በጣም በስቷል ባህኑ የኢትዮጵያ ፌደራል ፖሊስ ዋና ተጠሪነቱ ለማን ኢትዮጵያ ፌደራል ፖሊስ ዋና ተጠሪነቱ ጠቅላይ ሚኒስትር ሚኒስትር ጠቅላይ ሚኒስትር ጥንት አባቶቻችን እሳትን የሚፈጥሩት ድንጋይና ድንጋይ ያጋጩ ነበር አሁን ትንሽ ጠጋ በሉልኝና አጋጭቼ እሳት ፈጥሬ ፋኖሴ ላብራበት እዴ ብራዘር እንዴ ያ አራፋቲ አለሽ እንዴ አዲስ ምንሽ መሰለኝ ይሰራ አዎ አዲስ ነው አዲስ ነሽ አራውና እና አላም ምንሽ አለ ምን እንዳያሳስብሽ አይትሻል አቀብ ተከራይ ነሽ አዎ ተከራይ ብርቃሉ ጋር ነው ማንጋ ብርቃሉ አባት ንገራኝ እሺ አረ ደስ ይላል በቃ አሪፍ ጎረቤት ያለኝ ማለት ሰላም ተኛው ነው ባም ዳራ ማሪ አለሽ ፒስ ነው ብራዘር ምንሽ ነው የሚቀያየረው ረስማ አረ ማንንም ሰላም ምን የለም ከዚህ በኋላ ማን ይሄን አባት አለሽ አለሽ ሰላም ምንድነው ተጠፋሽ አረ አንተ ራስህ የለም ምንድነው አሁን እኮ ትላል አረ አዲስ ቤት ገቢ ምንድነው መተናል መርቀ አረ ንገረኝ ቡናውን አፍሎኒ ቡና ቁርስ እንችላለሁ አሰስናት ምን ይ አሰስም አያገራኝ መጣለሽ እሺ ወልደ ፊስ ብራለ አንተ ትላንት ሙዱ አሪፍ አሉ ነው ይሆናል ነገ ሙቀርው ሰላም ማለት ነው ማን
ቦምቦክላት ምን አይነት አርካቢ ቀን ነው በእናታችሁ? አተ ዋጓን ማዘ ምንድነው የሚሸተኝ? እኔ ምንም አይሸተኝም። ምን ነው ፈሳሽ እንደ አተ ባለጊ ስድ ያጨስከ ነበር? ጭስ ነው የሚሸተኝ። ያጨስከ ነበር? ቤት ውስጥ ያጨስከ ነበር? በጣለም በሳተም ቤት ለቤት ውስጥ ምንድነው ማጨሰው? ወይኔ ተቃጠልኩኝ። አንተ ሁለተኛ እናቴ ብለህ እንዳጠራኝ ሻተ ልጅ አይደለህ። አንተ ልጅ አይደለህ ማታ ልጅ አይደለህ ማንተ ልጅ አይደለህ ሰማኛ ልጅ አይደለህ። አዎ እናንቺ ማን ስራውሽ ነው? ሰው ልጅ መገርፈው አ ማን ስራውሽ ነው? ንገል አንተ ልጅ ግን ልክ ነህ። ሰክረካል መሰለኛ ሰክረካል። ሄሎ ጋዛዛሽ ሰማይ ልጅ ከያጨሰ ማለት ነው? እጅ ከፈንጀ ነው ቤት ውስጥ ያሱ ያጨሰ ነበር እንካ ያናግራል። አባቱ የታለ? ያው አባቱ ነው አናግረው። ሞኝ መሰልኩሽ እንዴ? ይሄ ስልክ ነው አባቴ አይደል? አንተ አባቴ ነው የደወለው አናግረው። አባቴ አይደለም ስልክ ነው እንዴ? አይታይሽም እንዴ? ያው ይውስጥ ስልክ ላይ ያለው አባቴ ነው አናግረው። አንተ ሰውዬ አባቴ አይደለም እንዴት ነው ስልክ አባቴ መሆን የሚችለው? ወይኔ ተቃጠልኩ። ማይ አባቴ ስልክ ነው ያልሽኝ ነው ማለት አልገባኝም። ከስልክ ላይ ተወረድኩት እንዴት ነው ነገሩ? መሰላል ምናምን ይችላል አባሺ። ችግር የለውም አንተ ብቻ አደረህን አደረህን። ፓፎርም አርግሎ ዝም ብሎ መውጫውን ያሳይ። ችግር የለውም እሺ። A few moments later አንተማ ይችላልውን ማን ይችላልው በላለ። አረ እናቴ ተምጋሽ ይችላል ወይ ጎረቤት ካላምን ጎረቤት ሰር ይችላል ሳይ ይጋሽ። አሁን በቃ ናውረድልኝ ናውረድልኝ። እቺ ኮቆ አዲሱና ቢኖ ጋሽ አደናግራይ ነው ሰሩአሉ። ናውረድልኝ በቃ የሚችል ሷም ትችላል። አረ ጋሽ እናቴ ተም ካላምኑ ደውዬ ላገናኝት እንዴ ምስክርነት። ናውረድልኝ እንድወርደው ፈልገው በቃ ናውረድ ፈታ። እሺ አይመተኝም ጋሽ አልበታም ነው ረድሽ ነው ረድ። አይ በቃ ጋቢ ነገር ስጡኝ እዚህ ወድራለሁ ሲሄድ ወርዳለሁ ነው። እንዲ ነው ነው እጥፍ ዛርጋላሉ ምትን ነው ማለት እንዲ ነው ነው ማለት ነው ማለት። አንተ ምን መንፈልግ ታክ ሰፈሪ ለጠቅ ያልገባው በተሰረብ የለም ነው ማለት ነው ማለት። እንዲ ነው መፈጠንብሽ ነው ማለት። ፒስ አውት የጫማቸው የጫማቸው በርጫ ያደርጋል ምነጭናጫ በርጫ ወንድሜ ከበርጫ ብላበታልጫ ወንድም ከገለምሶ ብላበትም በሶ ወንድሜ ከወንዶ ብላ አቮካዶ ይቅርብህ ያ በርጫ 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 ያደርጋል ነጭናጫ አቶ በርጫ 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 ያደርጋል ነጭናጫ በርጫ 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 ያደርጋል ነጭናጫ ተጠንቀቅ ሸራ ድሩ ይሁን